$750 ሚሊዮን በጀት ስለተገነባው ስለ F-35 ትንሽ ልንገራችሁ። F-16፣ F-18፣ ኤቲኤን ዋርትሆግ እና ሃሪየር የተባሉትን ጀቶች በአንድ ላይ የሚተካ አውሮፕላን ለመስራት ፈልገው ነበር በ1993 ዓ.ም የአሜሪካ ይህን ፕሮጀክት የጀመረችው ማለት ነው። ጆይንት አድቫንስድ ስትራይክ ፋይተር የተባለ ፕሮግራም ነበር በ1993 ዓ.ም ተቋቁሞ የዚህን ጀት እንዲመጣ ያደረገው ማለት ነው። በዛ ሰዓት ላይ ሁለት የጀት አምራቾች ነበረ ይህን ኮንትራት ያሸነፉት የነበረው ቦይንግ እና ሎኪድ ማርቲን። በ750 ሚሊዮን ዶላራቸው ፕሮቶታይፕ ሰርታችሁ አምጡ ሲባሉ ቦይንግ ይህን ፕሮቶታይፕ አቀረበ፣ ኤክስ-30 የሚባለው ማለት ነው። ከዛ ሎኪድ ማርቲን ደግሞ ይሄኛውን ፕሮቶታይፕ የቦይንግ ፕሮቶታይፕ ውድቅ ይደረግና ሎኪድ ማርቲን አሸንፎ ወደ ምርት ይገባል። በአሁኑ ሰዓት ላይ በዓለማችን ላይ ካሉ ጥቂት አውሮፕላኖች እንደዚህ ቨርቲካል ቴክ ኦፍ ማድረግ ከሚችሉ ጥቂት አውሮፕላኖች መካከል F-35 አንደኛው ነው። ግን ሁሉም F-35ዎች አይደለም እንደዚህ ቨርቲካል ቴክ ኦፍ ማድረግ የሚችሉት F-35B የሚባለው ቫሪያንት ብቻ ነው። እና F-35A፣ F-35B እና F-35C የሚባሉ ቫሪያንቶች አሉት። F-35A ለኤርፎርስ ብቻ ነው። F-35B ሁለቱም ይጠቀሙታል። F-35C ደግሞ ለኔቫል ዩዝ ብቻ ወይም ደግሞ ለባህር ኃይል ዩዝ ብቻ የሚጠቀሙበት እና F-35 በ2006 ዓ.ም ነበር ለህዝብ እይታ የቀረበው እና እስከ 2016 ድረስ ወደ ሰርቪስ አልገባም። 10 ዓመት ውስጥ ሎኪድ ማርቲን የኤፍ-35ን የስቴልት ካፓቢሊቲ የራዳር ዲቴክት አለመደረጉን ውስጡ ያሉ ኮምፒውተራይዝ ነገሮችን በሙሉ ፐርፌክት እያደረገ ነበር፣ ኮምባት ሬዲ እያደረገ ማለት ነው። አንዱ ጀት ዋጋ ከ107 ሚሊዮን እስከ 110 ሚሊዮን ዶላር ይገመታል። እና የኤፍ-35 ጃስፕ የሚባለው ፕሮጀክት ደግሞ እስከ መጨረሻው ፕሮጀክቱ እስኪዘጋ ድረስ ያወጣል ተብሎ የሚታሰበው 1.727 ትሪሊየን ዶላር ነው። ሁሉም ቫሪያንቶች ሳይዛቸው ከጫፍ እስከ ጫፍ 15 ሜትር ነው። ከዚህ እስከዚህ ከክንፍ እስከ ክንፍ ጫፍ ደግሞ 10 ሜትር ናቸው ኤ እና ቢ የሚባሉት ቫሪያንቶች። ሲ የሚባለው ደግሞ ኔቨል ቤዝ በመርከብ ላይ እንደመጠቀመው አንጻር ክንፉ ይሰፋል። 13 ሜትር አካባቢ ነው ክንፉ። ውስጡ ያሉት የኮምፒውተር ቴኮች፣ ውስጡ ያሉት የሚጠቀማቸው የራዳር መሳሪያዎች ምናምን ላይ ካሉ ጀቶች ምርጥ ያደርገዋል። ራዳር ጃም ማድረግ ይችላል። በራዳር ዲቴክት መደረግ አይችልም። የተለያዩ የሚጠቀማቸው ታርጌቲንግ ሲስተም እስካሁን ድረስ ለፐብሊክ ራሱ ግልጽ አልተደረጉም። በቀርቶ ካፕቴኑ የሚለብሰው ሄልሜቱ ብቻ $400,000 አሜሪካን ዶላር። ይህ ሄልሜት እስካሁን ድረስ ራሱ በውስጡ የያዛቸው ቴክኖሎጂዎች ለብዙሃኑ ድብቅ ናቸው፣ ግን ከሚታወቁት መካከል ጥቂቶቹ ልንገራቸው። መጀመሪያው ቮይስ ኮማንድ አለው፣ ቮይስ ኮንትሮል አለው። ሙሉ ፕሌኑን በድምፁ መቆጣጠር ይችላል። ሌላኛው ደግሞ ሙሉ 360 ዲግሪ ቪው አለው። ይሄ ማለት በፕሌኑ ዙሪያ የተገጠሙ ኢንፍራሬድ ካሜራዎች ናይት ቪዥን ጨምሮ ኮክፒት ውስጥ እያለ የትኛውም አቅጣጫ ቢዞር መመልከት ይችላል። ጀት ወደ ጦርነት መጀመሪያ ጥቅም ላይ ያዋለው የእስራኤል ኤርፎርስ ነው ይባላል። ሩመር ነው። የእስራኤል ኤርፎርስ በ2018 ላይ ተጠቅሞት ነበር እና በአሁኑ ሰዓት ላይ 14 የሚሆኑ ሀገሮች ይህንን ገዝተዋል ወይም ደግሞ ኦርደር አድርገውታል።